የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ያለፈውን ሂደትና የምክክሩ ውጤት በዘላቂነት ያመጣል የተባለለትን ሰላም በህብረተሰብ ክፍሎች መካከል እንዲሁም በመንግስትና በህብረተሰብ ክፍሎች መካከል ያለውን ግንኙነት ለማደስ ይችላል ብለን አናምንም ያለው ሀገር በቀሉ የሲቪክ ድርጅት የመብቶችና ዴሞክራሲ እድገት ማዕከል ካርድ፣ ኮሚሽኑ እየቀረቡለት ላሉ ጥያቄዎች አዎንታዊ ምላሽ እንዲሰጥ ይፋዊ ጥሪ አቅርቧል። ኮሚሽኑ እስካሁን የተጫወታቸውን ሚናዎች እናደንቃለን ያለው ካርድ፣ ኢትዮጵያውያን ያሉበት የግጭት አውድ የኮሚሽኑን ስራ ከፍተኛ ተግዳሮት እንደደቀነበት እንደሚረዳ ማስታውቋል። ይሁን እንጂ አሁንም ቢሆን የሐሳብ ልዩነት ያላቸው አካላትን አካታችነትና የአካሄድ ግልጽነትን በተመለከተ ብዙ ቅሬታዎች እየተነሱ እንደሚገኙም ገልጿል። ካርድ ምላሽ አስፈልጋቸዋል ያላቸው ጥያቄዎች ሳይፈቱ ከቀጠለ ቀጣይ ዝግጅቶችንና ዋናውን የምክክር መድረክን ማዘጋጀት ሀገራዊ ምክክሩ የሚያስከትላቸው ለውጦች የብዙሃን ተቀባይነት እንዳይኖራቸው ሊያደርግ ይችላል የሚል ከፍተኛ ስጋት እንዳለውም አመልክቷል። በድርጅቱ የፕሮግራም ክፍል ኃላፊ የሆኑትን አቶ መንግስቱ አሰፋን ካርድ ስለጀመረው ፊርማ የማሰባሰብ ተነሳሽነት አላማ ጠይቀናቸዋል። ከምክክሩ ሀሳብ ጅማሮ ጀምሮ ማለትም ህጉን ከማርቀቅ ኮሚሽነሮቹን መሰየም ጀምሮ ከዛ በኋላ የቅድመ ዝግጅትም የዝግጅት ሂደቱም ላይ የነበሩ ሂደቶች አጠቃላይ የአካታችነትም አንዳንድ ጊዜ ደግሞ የግልጽነትም ጥያቄ የሚነሳባቸው እንደሆኑ ነው የተረዳ ነው ማለት ነው። ጥናት ተመስርተን ነው ማለት ነው። ይሄ ነገር የመጨረሻ ሪዛልቱ ተብሎ የሚታወቀው መሰረታዊ በሆኑ ሀገራዊ ጉዳዮች ላይ መግባባትን መፍጠር ነው እና ያንን አላማ ያሳካል ወይ የሚል ጥያቄ ስለተነሳ እሱን ኮንሰርን ይዘን ነበረ ማለት ነው ወደ ፔቲሽን የገባ ነው። ፔቲሽኑ ከተሰባሰበ በኋላ የውትወታ ስራ መስራት ነው። ዋና አላማው ከዚህ በኋላ የተቀሩ ቀጣይ ስቴፖች ሞር አካታች እንዲሆኑ፣ ሞር ግልጽነት እንዲኖራቸው እርምጃዎችን እንዲወስድ ለማሳሰብ ነበር ማለት ነው። ካርድ እንደሚለው ከሆነ ከሀገራዊ ምክክር ኮሚሽን የማቋቋሚያ አዋጅ አወጣጥ ሂደት ጀምሮ ተቋማዊ አደረጃጀቱን የሚመለከቱ የቅድመ መቋቋም ጉድለቶች፣ ከግጭትና የግጭት ተዋናዮች ተሳትፎ ጋር የተያያዙ ጥያቄዎች ማለትም እየቀጠሉ ካሉ ግጭቶች ጋር ተያይዞ ታጣቂ ቡድኖች በሰላማዊ መንገድ የሀገራዊ ምክክሩ ላይ ለመካተት በኮሚሽኑ በይፋ የተነደፈ እቅድ አለመኖሩ ምክክሩ ግቡን እንዳይመታ ያደርገዋል የሚል ስጋት እንዳለበት ተገልጿል። በሌላ በኩል ምክክሩን ከተለያዩ አካላት ተጽዕኖ ነጻ ማድረግን በተመለከተ የምክክር ሂደቱ ከመንግስት ተጽዕኖ ራሱን የሚከልልበት አሰራር ባለመዘርጋቱ ወይም የዘረጋውን አሰራር ለባለድርሻ አካላት ግልጽ ባለማድረጉ ሂደቱ ከጅምሩ ጀምሮ ሲከተሉት የመጡ መሰረታዊ ተአማኒነት፣ የአካታችነትና የግልጽነት ጥያቄዎች እስከ መጨረሻው አብረውት እየተጓዙ መሆኑ ምላሽ ያስፈልገዋል ብሏል። የሀገራዊ ምክክር ኮሚሽን ይህንን ካርድ ያቀረበውን ጥሪ ተከትሎ ከድርጅቱ ጋር መወያየቱን ገልጿል። የድርጅቱ የፕሮግራም ክፍል ኃላፊ አቶ መንግስቱ አሰፋ ስለ ውይይቱ ተከታዩ ምላሽ ሰጥተዋል። የነበሩንን ጥያቄዎች ወደ ፔቲሽን ማሰባሰቡ የወሰዱንን እሱን አቀረብን። ከዚያ በኋላ ኮሚሽነሮች የራሳቸውን ማብራሪያ ሰጥተዋል። ፐብሊክሊ እንደዚህ አይነት ነገሮች ኢንጌጅ ማድረግ አስፈላጊነቱን ተናግሯል። መልስ የሚመስሉ ነገሮችን ሰጥተዋል። ካርድ የተነሱት ጥያቄዎች ምላሽ እንዲያገኙ አሁንም የፊርማ ማሰባሰብ ጥረቱን ቀጥሎበታል። ከተጽዕኖ ነጻና ገለልተኛ ሆኖ እየሰራ መሆኑን የሚገልጸው ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ስራውን በአዲስ አበባ ያጠናቀቀ ሲሆን ሰሞኑን በተለያዩ ክልሎች ይህንኑ ተግባሩን እያከናወነ ነው። ኮሚሽኑ ነፍጥ ያነሱ ኃይሎች ወደ ሀገራዊ ምክክሩ እንዲመጡ በተደጋጋሚ ጥሪ አድርጓል። ሆኖም እየተሳካ አይመስልም። ይህም በምክክር ሂደቱ ላይ አሉታዊ ተጽዕኖ እያሳደረ ስለመሆኑም ይነገራል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። በሰሜን ኢትዮጵያ የተከሰተውን አስከፊ ጦርነት ተከትሎ ከአካባቢያቸው የተቋረጠው የኤሌክትሪክ አገልግሎት እስካሁንም አለመመለሱን ገልጸው አስተያየታቸውን ለዶይቼ ቬለ የሰጡ የአፋር ክልል ዞን አንድ ጭፍራ ወረዳ ውሃማ ከተማ ነዋሪ የችግሩ መራዘም አሳስቦናል ይላሉ። በኢትዮጵያ በተከሰተው ከሰሜኑ ጦርነት በኋላ የውሃማና አካባቢ ማለትም የቁስለሌ ከተማ ነዋሪዎች ምንም አይነት የመብራት አገልግሎት ባለማግኘታችን መብራት ከመሰረታዊ ፍላጎት ጎን ለጎን በመሆኑ በመብራት እጦት እየተሰቃየን ነው። ከሰሜኑ ጦርነት በኋላ ምንም አይነት መብራት ልናገኝ አንቻለን። ከጦርነቱ መቋጫ በኋላ የኤሌክትሪክ መስመሮቹ መጠገናቸውን የሚያነሱት አስተያየት ሰጪው ነዋሪ መስመሮቹ ዳግም ቢዘረጉም የኃይል አቅርቦት ግን አለመፈጸሙን አስረድተዋል። መጠገኑ መስመሮቹ ቢዘረጋም እስካሁን ድረስ መብራት ለከተማው ምንም ቆጣሪ አላስገቡ፣ መብራቱ ደግሞ ወደ ከተማ አላስገቡ፣ ኃይል የለውም፣ ምንም አይነት መብራት አልተለቀቀም። ከዚህ በጦርነቱ ከተጠቁት አካባቢዎች ሌሎቹ ላይ መብራት መጥቶ ነበረ? አዎ መጥቷል። ባዚካ ማዕከል አለች ጭፍራ የምትባል ወረዳ አለች እና እኛ ከወረዳ በስተደቡብ 30 ኪሎ ሜትር ነን። ከማዕከሉ ድረስ መብራት አላት ከተማ ጭፍራ፣ ግን እኛ መስመር ዝርጋታ ቢደረግም እስካሁን መብራት አልተለቀቀም።
ምንም አይነት ማብራት አገልግሎት ልናገኝ አልቻለም። ጭፍራና ካሳጊታ የተባሉ የአፋር ክልል ከተሞች መካከል በምትገኝ በዚህች የውሃማ ከተማ ለአመታት የተቋረጠው የኤሌክትሪክ አገልግሎት አቅርቦት ከፍተኛ ማህበራዊና ኢኮኖሚያዊ አገልግሎቶችን አስተጓጉሏል የሚሉት ሌላኛው ነዋሪ፣ ማብራት ተጠቃሚ የነበሩት ከተሞች ላይ ወደ አገልግሎት ተመልሷል። እኛ ግን ተጠቃሚ ልንሆን አልቻለም። ቻርጅ ራሱ በቀን 30 ብር ነው ጄኔሬተር እየሞላን ያለ ነው። ጤና ጣቢያዎቹም ላብራቶሪ በመብራት ችግር እስካሁን ምንም ሰርቪስ ላብራቶሪ አይሰጡም። ጄኔሬተሩ በግል ገዝቶ ነበረ። ጤና ጣቢያ ተበላሽቶባቸዋል እና የአንድ ቀበሌ ብቻ ሳይሆን ይሄ ዋህማ የምትባለው ቀበሌዎች መካከል ስለሆነ ብዙ ጊዜ በመብራት ጉዳይ እየተሰቃየ ነው። ሌላም ነዋሪ አስተያየታቸውን አከሉ። 15,000 በላይ አባወራ ነው መብራት ተጠቃሚ የነበረው ማለት ነው። እና ያ ሁሉ በቃ ቁሟል። የመፍጮ አገልግሎት ቁሟል። የቴሌም ውሃም፣ ይህ ሁሉ አገልግሎት ከዚህ እየተሳሰረ ነበር ከመብራት ጋር። በተለያዩ አጋጣሚዎች አቤቱታቸውን ቢያቀርቡም ሰሚ ማጣታቸውንም ነዋሪዎቹ አክለው አንስተዋል። በኢትዮጵያ ኤሌክትሪክ አገልግሎት የጭፍራ ዲስትሪክት ዋና ስራ አስኪያጅ አቶ ተስፋ ማርያም ክሮስ እንደሚሉት ለአገልግሎቱ ተቋርጦ መቆየት ዋናው መንስኤ የኃይል አቅርቦት እጥረት ቢሆንም በጥቂት ቀናት አገልግሎቱን ለመመለስ ጥረት እየተደረገ ነው። መሰረተ ልማቶች ላይ የሚፈጸም ስርቆትና ውድመት ደግሞ ከጦርነቱም በከፋ አካባቢውን ጎድቶታል ነው ያሉት። አቅርቦት ስላል ነበረው ነው ኤሌክትሪሽን ከወልዲያ ነው ከጭፍራ ነው የሚያገኙት መብራት። አብዛኛው ማህበረሰቡ ብረታ ብረቶችን ያለ አግባብ በመቁረጥ መንግስት ንብረት ያው በራሳቸው በማውደማቸው ነው እንጂ ከዛዎች በጦርነት ምክንያት አካባቢ ያሉት ሙሉ በሙሉ ኦልሬዲ ተሰርቶ አገልግሎት እየፈረመ ያሉ ብረቶችን ኦልሞስት ለቁራሌ ለአንዳንድ ብረታ ብረታላር ላይ እየተሸጠ የራሳቸውን ንብረት አድርገው ባለማየታቸው ነው ተቋሙ እንዳልተፈለገ ወጪ እስከ 300 ምሰሶ በላይ ቀልጠው ምን ብለው ቤት እየሰሩበት ሲሆን ብረቱን የሚሸጡ ያው ለሌላ አገልግሎት ስለዋሉት ነው እንጂ በተቋሙ ምክንያት አይደለም። እንደዚህ ሊሆን ይቻለሁ መፍትሄዎች እስከሚመጡ በሚል ነበረ እየሰራን ያው ጥያቄ ማቅረብ ስላለብን እንደሚታወቁ አንዳንድ እቃ አቅርቦት አለመኖር ምክንያቱ ኦልሬዲ አሁን ገብተዋል። በዚህ ለቀ 3 ቀን ያው መብራት ያገኛሉ ተብሎ ይታሰባል። የአፋር ክልል በሰሜን ኢትዮጵያው የሁለት ዓመታት ደም አፋሳሽ ጦርነት ኤሌክትሪክን ጨምሮ መሰረተ ልማቱ ክፉኛ ከተጎዳባቸው አካባቢዎች ተጠቃሽ እንደነበር ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። በዞኑ ከሚገኙ ወረዳዎች መካከል በደራ በሊቦ ከምከምና በፎገራ ወረዳዎች በሚገኙ ቀበሌዎች ከሐምሌ 22/2016 ዓ.ም ጀምሮ እየጣለ ባለው ተከታታይ ዝናብ ምክንያት የጉማራና ርብ ወንዞች ከመጠን በላይ ሞልተው በመፍሰሳቸው ከ6000 በላይ መኖሪያ ቤቶች በጎርፍ ተከበዋል። በርካታ ሄክታር የሩዝ ሰብልም ወድሟል። እንደ አካባቢው አርሶ አደሮች አስተያየት በሰዎች ላይ የሞት አደጋ ባይደርስም እንስሳት በጎርፍ ተወስደዋል። የእንስሳት የግጦሽ መሬትም ደለል ለብሷል። በደራ ወረዳ የጣና ዲምብሶ አርሶ አደር አቶ ቀኝ አለባቸው ጎርፍ ያስከተለውን ጉዳት አስመልክተው ለዶይቼ ቬለ አብራርተዋል። ቅዳሜ ዕለት ጀምሮ ነው የተዋጠው። አሁንም አልተመለሰም። ዝም ብሎ እንዳለ እንደጨመረ ነው። ቀና አራት ቀን ዝም ብሎ የመጣው ነገር አይታወቅም የትም እንደመጣ ዝም ብሎ በጣም ያየለ በጣም የጨመረ። አሁን ከብት ምንም ራሱ ሳር እርሚት ምላጦ ምንለው ነበረ እነሱ ሁላ ከብት የሚጠቀሙ የለም አውቶታል። በሊቦ ከምከም ወረዳ የሽናጨው ቀበሌ አርሶ አደር አቶ መልካሙ ሸቴ በበኩላቸው ጎርፉ በሰብልና በእንስሳት ላይ ጉዳት ማድረሱን አስረድተዋል። አሁን በቃ ከፍተኛ ጉዳት እህል በልቷል። ሰብል በጣም ሰብልም ወድሟል። ቤት በሙሉ ቤት የተባለ እርብ መስበር ያለው ወደ ታች ቦሳመ ሜዳ ሰሳብ አካባቢ ለጥቆ ወድመናል። ተበልቷል ው ሌላ የሊቦ ከምከም ወረዳ አርሶ አደር ጎርፉ ባስከተለው መጥለቅለቅ ቤተሰቦቻቸውና ከጉዳት የተረፈ የምግብ ቁሳቁሶችን በአልጋ ላይ ማስቀመጥ መገደዳቸውን በስልክ ለዶይቼ ቬለ አመልክተዋል። ወደ ሌላ ደረቃማ ቦታ ለመዘዋወርም ያለው ወቅታዊ የጸጥታ ሁኔታ አስተማማኝ እንዳልሆነ ነው ያስረዱት። ላላ በአይነት ሽምብራ የለ ጓጓዝ የለ እንዳለ ነው። በጣም ውሃ ጎርፍቶት ሄደ። ቁጭ ብለን በአልጋ ላይ ነው አልጋ ሰርተን እህላችንም አልጋ ያለችውን እራሪ በቆር ላይ ነው ቁጭ ብለን ያለ ነው እንጂ ዝም ብሎ ውሃውም አሁንም አልሸሽም። አሁንም እየዳመነ ነው ያጨመረበት ዳ ስጋ ላይ ዝም ብለን ያለን በጣም ተንገላተ ማለት ነው። መንግስት የሚሉ አሁን ቤተሰብ ሆነ ቴንዳ ያነሳችሁና ውጡ ምናምን እያለ ነው ያለ። እኛ ደግሞ እንዳንወጣ የእምነቱ ጉዳይ አሁን ዛሬ ማናምን ማን እንውጣ እየተባለ ሰው የሚታፈንበት ሰዓት አሁን ሰብሶ ነው ያለ። ጠቅላላው የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና የህዝብ ግንኙነት ባለሙያ አቶ አበባው አየነው ከ6000 በላይ ቤቶች በጎርፍ መጥለቅለቃቸውንና የሩዝ ሰብል መውደሙን ተናግረዋል። 23 ቀበሌዎች አሉ። 9 ቀበሌዎች ያው በጎርፍ ተጥለቅልቆባቸዋል። ከሐምሌ 20 መጥለቅለቅ የጀመረው ከ6000 በላይ ቤቶች ተከበዋል በውሃ 4300
139 የሩብ መሬት ጎርፍ ተይዟል። መውጣት የሚፈልጉትን እንግዲህ ከክልሉ ማረጃ መከላከልና ዋስትና ጋር ተነጋግረን ዛሬ ኦልሬዲ ለፎገራ ጀልባ ይገባል። አሁን ደረቅ ቦርታ ለመስፈር አሁን ፎገራ ላይ ሶስት ቦታዎች ተለይተዋል። ተቃላይ ምን መሆን አለበት እንደው ደግሞ የሎጂስቲኩን ኮሚቴ ስላለ ሎጂስቲክም እየጀመሩ ነው። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ፕሮግራሞች ኮሚሽነር ዲያቆን ተስፋው ባታብል በጎርፍ የተከበቡ ነዋሪዎች ከአካባቢው እንዲወጡ ጥረት እየተደረገ መሆኑንና አስፈላጊው ግብዓት መዘጋጀቱን አብራርተዋል። የተሰሩ ቤቶች አሉ። በፊት ቀደም ሲል በበጋው ትምህርት ቤት የሚሆኑ በክረምቱ ደግሞ ለእነዚህ ሰው መጠለያ የሚሆኑ አሉ። ሌላ ደግሞ መደበኛ ትምህርት ቤቶቹ ስላሉ ወደዛ ካስገቡ እኛ ምግብ አለን እናቀርባለን። ጀልባ ለምን እንልክላቸዋል? መከራየትም ትችላላችሁ ብለናቸዋል። የጀልባ ኪራይ መክፈል እንችላለን። ሰዎቹ ፈቃደኛ ሆነው እስከወጡ ድረስ እኛ ፕላስቲክ ሽት አለን እሱም ሁሉ እንልካለን። የዞኑ ዋና አስተዳዳሪ አቶ ጥላሁን ደጀኔ የጎርፍ ጉዳትን ለመከላከል በአመቱ በርካታ ስራዎች መሰራታቸውን አስታውሰው አሁን የተከሰተውን ጎርፍ ለመቀልበስም እየተሰራ እንደሆነ ገልጸዋል። ስጋት ሆኖ መቀጠሉ አይቀርም። የዝናቡ ሁኔታም ባለበት እየጨመረ እየሄደ በተለይ በሊቦና በፎገራ ወረዳዎች ያሉ ቀበሌዎችና ህብረተሰብ ክፍሎችን በባለፈው አንድና ሁለት ቀን የሪላይ ኖርብ ፕሮጀክት ኦቨርፍሎ አድርጎ ሆም ጨምሮ ስለነበር የመግባት ነገሮች አሉ። የማስተንፈሻና የክትትል ስራዎች እየሰራ ነው ያለ በአማራ ክልል ደቡብ ወሎ፣ ሰሜን ወሎ፣ ሰሜን ሸዋ፣ ምዕራብ ጎጃም፣ ዋግህምራ ብሔረሰብ አስተዳደርና ሌሎችም አካባቢዎች በሚጥለው ከባድ ዝናብ የመሬት መንሸራተትና ጎርፍ መከሰቱን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ፕሮግራሞች ኮሚሽን አመልክቶ ህብረተሰቡም ጥንቃቄ እንዲያደርግ አሳስቧል። አለምነው መኮንን ለዶቼ ቬለ ዘገባ።